በኢትዮጵያና ና ቻይና ከፍተኛ ተቋማት መካከል ጉድኝት መፍጠር በትብብር መስራት እንደሚያስፈልግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ አቶ ደመቀ በቤጂንግ ውጭ ጥናት ዩኒቨርሲቲ ለቻይናውያን ተማሪዎች የተዘጋጁ መጽሐፍ ምረቃ ላይ ተገኝተው ባደረጉት ንግግር የኢትዮጵያ ከፍተኛ ትምህርት ተቋማት ከቻይና የምርምር ተቋማት ጋር የእውቀት ልውውጥ ማድረግ ትልቅ ጠቀሜታ አለው ብለዋል በአዲስ አበባ ዩኒቨርሲቲ ና በቤጂንግ የውጭ ጥናቶች ዩኒቨርሲቲ መካከል ያለው የአማርኛ ቋንቋ ትብብር የህዝብ ለህዝብ ስስሩን የበለጠ ለማጠናከር ያግዛልምን ያሉት የዩኒቨርሲቲ ምክትል ፕሬዝዳንት ጂያወንጃ በበኩላቸው ቋንቋው በቻይና መሰጠቱ የኢትዮጵያን ባህል ታሪክ ለማስተዋወቅ ትልቅ ጠቀሜታ እንዳለውም ጠቁመዋል በስነ ስርዓቱ ሶስት የአማርኛ መማሪያ መጽሕፍት የተመረቁ ሲሆን ቻይናውያን የአማርኛ ቋንቋ ተማሪዎች ግጥም ማቅረባቸውንም የሚኒስቴሩ መረጃ ያመለክታል